ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል ከዓለም አቀፍ አድቬንቲስት ሬዲዮ ዘውትር በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርሰውን ልዩ የመጽሐፍ ቅዱስ የውይይት ፕሮግራም የምትከታተሉ አድማጮቻችን እንደምን ሰነበታችሁ እንደምን አላችሁልን ዛሬም ጌታ ፈቃዱ ሆኖ በአየር ሞገድ እንደገና እንድንገናኝ ስለሆነ እግዚአብሔር አምላካችን የተመሰገነ ይሁን እናንተም ፈቅዳችሁ ጆሮዎቻችሁን ዛሬ ስለዋሳችሁን ባላችሁበት ሁላችሁንም በጌታ ሰላም እያል ናችሁ እግዚአብሔር ይባርካችሁ እንላችኋለን እንዲሁም ደግሞ በሚኖረን ቆይታ መልካም የበረከት ጊዜ እንደምናገኝ ተስፋ እያደረግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ በደስታ ነው አድማጮቻችን ባለፉት ሳምንታት ስናደረግ እንደነበረው ዛሬም ደግሞ ከዛው በመቀጠል በነሳ ነው ርዕስ ዙሪያ ውይይት እናደረጋለን ያዕቆብ መልእክት እያጠናን ነው የምንገኘው ዛሬ የምናጠናው ክፍል ደግሞ እንደዛው አንድ ንውስ ርዕስ አንስተን ነው የምናጠናው ና ርዕሱ ምንድነው ነው የሚለው ፈውስና መመለስ ወይም ወደ እውነት መመለስ የሚል ሀሳብ የያዘ ይሆናል እንደ መሪ ጥቅስ አድርገን እንደሚወሰን ነው ለመወያያችን የሚገኘው ያዕቆብ ምራፍ 5 ቁጥር 16 ላይ ያለውን ይሆናል ምንድ ነው የሚለው እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ የጻድቅ ፀው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል ይሄ እንግዲህ መግቢያ ጥቅሳችን ነው በዛሬው ውይይት ላይ ለመሳተፍ የተገኙትን እንግዶቼን እንኳን እንድናመጣችሁ አለው ወንድም አያና ሀብታሙና ወንድም ግርማ ዓለሙ ከኔ ጋር በዚህ በስቱዲዮ ይገኛሉ እኔም ፕሮግራም የሚመራው ስንታየው ኪዳን ይሆናለው የጌታ መንፈስ እንግዲህ በምንከፍተው ቃሉ አማካኝነት ለህይወታችን የሚጠቅም የሚበጀውን ነገር ህይወት የሚሆነንን ነገር ይስጠን ብለን በጸሎታችን እናስባለን እንመኛለን ዛሬ እንግዲህ ወደ ያዝናቸው ጥያቄዎች እናልፋለን በተለይ ይሄ ከጸሎት ጋር በተያያዘ ዛሬ ብዙ ሰው ድንቅና ተአምራትን የሚፈልግበት ጊዜ ነው አይደል ድንቅና ተአምራትን በጣም ብዙ ሰው ይፈልጋል ወደዛም ደግሞ ብዙ ሰው ይጎርፋል ምን ያክል እነዛ ድንቅና ተአምራቶች እውነት ናቸው ሌላ ጥያቄ ነው በነገራችን ላይ ጌታ ክርስቶስም ራሱ ተጠይቆ ነበር ብዙ ጊዜ ተአምራትን እንዲያደርግ በብዙ አጋጣሚዎች የተጠየቀበት ሁኔታ አለ ግን አንዳንዶቹ ለመዝናናት ሲሉ መሲ መሆንን አረጋግጥልን ሲሉ የጠየቁት ነገር አለ ልንዛ ሁሉ የሰጠው ምላሽ አለ ወይም ደግሞ ታምራትን ያደረገበት ፈውስን ያደረገበትም የራሱ የሆነ ጊዜ ነበረው እና ያም በተመለከተ በእውነት እግዚአብሔር የሚፈልገው የትኛውን ፈውስ ነው እንግዲህ በስጋም መፈወስ አለን እንደገና በመንፈስም አለና እግዚአብሔር የሚፈልገው ፈውስስ የትኛው ነው በሚል የምናነሳቸው ነገሮች ይኖራሉ እንደገና መጨረሻ ላይ ደግሞ የጸሎት ተምሳሌት ተብሎ የተጠቀሰ በዚህ በያቆ መጽሐፍ ላይም በጸሎት ተምሳሌትነቱ የተጠቀሰ አንድ ነቢይ አንስተን ውይይታችን እናድርጋለን እንግዲህ አድማጮቻችን ቅድም እንዳልኩት አብራችሁን እስከ መጨረሻው እንድትዘልቁ እንጋብዛችኋለን ወደ መጀመሪያው ጥያቄ ስሄድ ለአያና ላንሳለትና ምንድን ነው ጥያቄው አንደኛ በያቆ ምራፍ 5 ቁጥር 13 ላይ ያለው ሀሳብ ምንድን ነው እያለ ያለው እዛ ላይ ያለው ሀሳብ ምንድን ነው እያለው ያለው እና የጸሎትና የምስጋና ጊዜዎች የተሳሰሩ ናቸው ወይ ምንድን ነው የሚያገናኛቸው ነገር የሚገናኙበት ነጥብ አላቸው ወይ የሚልና በመጨረሻ ደግሞ ጸሎት እንግዲህ ለአንድ ክርስቲያን ሊለየው የማይገባ ትጥቅ ነው ሲባል ምን ማለት ነው ለምንስ ነው እንደዚ የተባለው የሚለውን ሀሳብ በማንሳት እንግዲህ ውይይታችን እንጀምራለን እግዚአብሔር መንፈስ ከሁላችን ጋር ይሁን አያና እግዚአብሔር ሄደን እስኪ ያዕቆብ ምዕራፍ አምስት ቁጥር 13 ሄደን እንመልከት መጽሐፍ ቅዱሳችን እንደዚህ ይላል ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ደስ የሚለውም ማንም ቢኖር እርሱ ይዘምር ይላል እና እንግዲህ ሁለት ነገሮች ነው የሚያስቀምጥልን በዚህ መከራንና ደስታን መከራ በሰው ልጆች ህይወት ላይ ከዚህ ከኃጢአት በኋላ በህይወታችን በተደጋጋሚ በማንኛውም ህይወት ላይ ይመጣል በተማረውም ባልተማረውም በሀብታም ገንዘብ ባለው ባሌለውም በየትኛውም የሰው ህይወት ውስጥ መከራና ደስታ ሁለቱ የሚፈራረቁበት ነው ልክ እንደ ፀሐይና ጨለማ ወይም ደግሞ ልክ እንደ ክረምትና በጋ ስለዚህ ለነዚህ መፍትሄዎች ያዕቆብ እየነገረ ነው ማንም መከራ ቢቀበል እርሱ ይጸልይ ሌላም ደግሞ ማንም ደስ የሚለው ቢኖር ይዘምር ስለዚህ ለእያንዳንዳችን የተሰጠን ትእዛዝ ነው ማለት ነው በመከራ ውስጥ ማንም ቢኖር በዚህ ሰዓት በጌታ ፊት መከራውን ሊያቀርብ የተገባ ነው እንዲሁም ደግሞ ደስተኛ ቢሆን ስለተደረገለት ወይም ስላገኘው ወይም ደግሞ በህይወት ውስጥ ስለሆነለት ነገር የተደሰተ ቢኖር አሁንም ወደ ሌላ ነገር አልተመራም መጽሐፍ ቅዱሳችን ወይም ደግሞ የያቆብ መልእክት የሚለን ወደ እግዚአብሔር ይምጣ ነው ሁለቱም ወደ እግዚአብሔር ይምጡ መዘመርም ቢሆን ጸሎት ነው ብዙ ጊዜ ዝማሬ የጸሎት ክፍል ነው ብዙ ዝማሪዎችን ስንመለከት እያንዳንዱ ዝማሬ ወደ አንዳንዱ እንደም ቶታሊ የጸሎት ዝማሪ የሆኑ ሁሉ አሉ እንዲሁም ደግሞ ሌሎችም ጸሎት የምስጋናም ጸሎት ራሰ ብንወስድ እሱ ራሱ ጸሎት እንደሆነ ለነገነዘብ ያስፈልጋል ግን ስለ መከራስ መከራ ብዙ ጊዜ የሰው ልጅ ሀምብል ያደርገዋል በመከራ ውስጥ ያለ ሰው ትሁት ይሆናል ስብር ያለ ይሆናል ከዚህም የተነሳ ወደ አምላኩ የመጸለይ ሁኔታዎች ይኖራሉ ለሰው ሼር እንድናደርግ እንፈልጋለን ብቻችንን አንዳንድ ጊዜ የማንወጣው መከራ ሊኖር ይችላል ስለዚህ ምን እናደርጋለን ብቻችን የምንወጣው ቢኖር ራሱ ወደ እግዚአብሔር ብናቀርበው በተሻለ ልንወጣው እንችላለን አንዳንዶቹን ከሰው ጋር እንካፈላለን ግን ከሁሉም በላይ ከሰውን ከመካፈል በላይ ለእግዚአብሔር ማማከር የሚቀድም ቢሆን የተመረጠ ነው ለእግዚአብሔር ካማከር ነው በኋላ ደግሞ ክርስቲያን ለሆነ ወንድማችን ከእግዚአብሔር ጋር ግንኙነት ወዳለው ሰው ሄደን ብናማክር ለጸሎታችን ከእግዚአብሔር መስ መልካም መከረን ልናገኝ እንችላለን እና ያዕቆብ እያለ ያለው ይሄንን ነው ማንም በመከራ ውስጥ ቢኖር ይጸልይ መከራው ራሱ ብዙ ጊዜ ወደ ምን ሊያቀርበን ይችላል ወደ እግዚአብሔር ያቀርበናል ወደ ጸሎት ያቀርበናል ያንን እንድን ለማመድ ነው የያቆብ መልእክት የሚነግራል ሌላው ደግሞ መጨረሻ ላይ ዘወትር ቅድም ያልካትህንትን ጥሩ ቃል አለ ከአንድ ክርስቲያን ሊጠፋ የማይገባው ትጥቅ ጸሎት ነው ብለህ ተናግረናል ናል እና ጸሎትም ጸሎት ነው ምስጋናም ጸሎት ነው ስለዚህ በህይወታችን በሙሉ ምን እየሆንን ነው እያለን ያለ ነው ማለት ነው በጸሎት ውስጥ ተይዘናል ማለት ነው በሌላ ቦታም ጳውሎስ በዚሁ ጨምሮ ሲናገር ሳለ ምን ብሎ ይናገራል ሳታቋርጡ ጸልዩ ብሎ ይናገራል እና በጸሎት ውስጥ ብዙ ምላሾች እናገኛለን በጸሎት ውስጥ ከእግዚአብሔር ጋር ያለን ግንኙነቶች ሙር የጠበቁ ይሆናሉ በመገራ ውስጥ እግዚአብሔርን የበለጠ የእግዚአብሔርን የእርዳታ እጁን እንመለከታለን ክንዱን እንመለከታለን እግዚአብሔር ነገሮችን ሲያከናውንልን እንመለከታለን በስራችን ሊሆን ይችላል በቤተሰባችን ሊሆን ይችላል በትምህርታችን ሊሆን ይችላል በማንኛውም ሁኔታ ውስጥ ብንኖር በጸሎት ከሆንን እግዚአብሔር ጸሎታችንን ሊመልስልን ይችላል ስለዚህ በጸሎት ልንተጋ ያስፈልጋል ማለት ነው እግዚአብሔር የባርክ አያና እንግዲህ እንደ ክርስቲያን ቃሁን እንዳልከው እንግዲህ ምንም ክርስቲያን ነኝ ብለህ ከጅህ ሊጠፋ የማይገባ አንዱ ትጥቅ ቢኖር ዋናው ጸሎት ነው ጸሎት ደግሞ ምንድን ነው ስንል ሁሉም ነገር ነው ከምስጋናም ጋር በተያያዘ የሚለያዩ አይደሉም አንድ ላይ ናቸው እንደውም መዝሙር ላይ ያለው የመዝሙር ስንመለከት አብዛኛው የጸሎት መዝሙር ነው ጸሎት ነው ጸሎት ነው ነው ስለዚህ ምስጋናና ጸሎትም ራሳቸው የተያያዙ ናቸው ከአንድ ክርስቲያን ሊለይ የማይገባ ነው ስለዚህ ነው በየትኛው በመከራም ጊዜ ጸልዩ እንደገና በደስታ ጊዜ ደግሞ አመስግኑ ማመስገን ራሱም ጸሎት እንደሆነ ያየንበት ሁኔታ ነው ሮሚ 12 ቁጥር 15 ላይም እንደዛው ከሚያዝኑ ጋር እንድናዝን እንደገና ደስ ከሚላቸው ጋር ደግሞ እንደሰት የጠራንበት ሁኔታ አለና ይሄ ሊለይ የማይገባው ነገር ነው የሚለው ወደ ግርማ ልምጣና በያቆብ ምዕራፍ 5 ቁጥር 14 ላይ ደግሞ እዛው ሲቀጥል የሚናገረው ነገር አለ ምንድነው የሚለው ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ በጌታም ስም እርሱን ዘይት ቀብተው ይጸልዩለት የሚል ሀሳብ ተቀምጦ እናያለን እና በተለይ ይሄ ዘይት ቀብቶ መጸለይ ሰፋ አድጎ ነው የተናገረው እና ምን ማለቱ ነው ያዕቆብ ይህን ነገር ሲናገር አጠቃላይ የጥቅሱስ መንፈሳዊ ይዘት ምንድን ነው የሚለው ግርማ እሺ እግዚአብሔር ስጥልኝ ጥቅሱን ጨምረን ቁጥር 15 አምስትን ጨምረን ማንበብ እፈልጋለሁ እዛው ላይ ያዕቆብ ምዕራፍ አምስት ቁጥር 1አምስት ላይ በእምነት የቀረበ ጸሎት የታመመውን ሰው ይፈውሳል ጌታም ያስነሰዋል ኃጢአትም ሰርቶ ከሆነ ይቅር ይባላል የሚል ጥቅስ እናገኛለን እንደገና በማርቆስ ምዕራፍ ስድስት ቁጥር አስራ ሶስት ነብ እንደዚህ ይላል ኢየሱስ ክርስቶስ አስራ ሁለቱን ሁለት ሁለት አድርጎ በላካቸው ጊዜ የሰሩትን ስራ ነው እዚያ ጋር የምናገኘው ምን ይላል ብዙ አጋንን ታስወጡ ብዙ ህመንተኞችንም ዘይት ቀብተው ፈወሱ ይላል አሁን እዚህ ጋር ሁለት ተመሳሳይ ቃል የምናገኘው እዚህ ዘይት ቀብተው የሚለውን ነው እነዚህ ሰዎች ያደርጉ የነበረው አንደኛ አንድ ቃል እዚ ልንረሳው የማይገባ በእምነት የቀረበን ጸሎት መያያዝ ያለበት ነገር ነው እግዚአብሔር ምን ያደረጋል ይመልሳል እነዚህ ሰዎች ዘይት ቀብተው ይጸልዩበት የነበረው የመለኮትን ወይም የፈጣሪን ጣልቃ ገብነት የሚያሳይ ነበረ እግዚአብሔር በእነሱ መካከል እንደሚገኝ በእምነት የቀረበውን ጸሎት እንደ እግዚአብሔር ፈቃድ ምን ያደርጋል እግዚአብሔር ይመልስ ነበር ዛሬም ይመልሳል ያን ጊዜም ብዙ ነገሮችን እንዳደረገ በመጽሐፍ ቅዱስ በወንጌል በብዙ በመጽሐፍ ቅዱስ ክፍል ላይ ስናነብ የምናገኘው ነው እዚህ ጋር አንድ መረሳት የሌለበት ነገር ይሄ ሌሎችን ጠርቶ የመጸለይ አብሮ የመሆንን አንደኛ ህብረትን ያሳያል ሁለተኛ ደግሞ ለነገሩ ወይም ደግሞ የታመመው ሰው ከበድ ባለ ሁኔታ ውስጥ እያለፈ መሆኑንም ያሳያል ስለዚህ እግዚአብሔር እኛን ሲፈጥረን ሲያስቀምጠን አንዳችን ለሌሎች አስፈላጊ መሆናችንንም ልንረሳ ይገባ። ምክንያቱም አንዱ በሸክም ውስጥ በከባድ ሁኔታ ውስጥ እያለፈ ያለውን ሰው ምን ልናደረገው በእግዚአብሔር ፊት ልንጸልይለት ልናቀርበው ልንረዳው ያስፈልጋል በዛን ጊዜም የእግዚአብሔር ጣልቃ ገብነት እንደሚገኝ ያዕቆብ ይናገራል ስለዚህ በዚህ ሁኔታ ላይ እያለን ደግሞ ልናስተውለው የሚገባ አንድ ጥቅስ ማንበብ ፈልጋለሁ በአንደኛው ዮሐንስ አምስት ላይ በእግዚአብሔር ፊት ለመቅረብ ያለን ድፍረት ይሄ ነው ማንኛውም ነገር እንደ ፈቃዱ ብለምን እርሱ ምን ያደረገናል ይሰማናል አንድ መረሳት የለ በእምነት መጸለይ ያለብን እንደገና ደግሞ ከእምነት ጋር እንደ እግዚአብሔር ፈቃድ ምክንያቱም የታመሙት ሰዎች በህይወት መቆየትና አለመቆየት ወይም ደግሞ ጤንነታቸው ተመልሶ ሊድኑ ይችላሉ ወይም ደግሞ ከህመማቸው ጋርም ሊቆዩ ይችላሉ አናቅም ምክንያቱ ነገር ግን በህመምቻ አይደለም በሌላ ነገርም እግዚአብሔር በምንጠይቀው ነገር የእሱ ምላሽ እንደሱ ፈቃድ መጠየቅ ያለበት ምክንያቱም እግዚአብሔር ከሰዎች በላይ አዋቂ አምላክ ነው ምናልባት በዚያ ህመም ውስጥ አልፎ ያ ሰው እግዚአብሔርን በበለጠ ሊያውቀው ይችላል በዚያ ውስጥ እግዚአብሔርን ከዚህ በፊት ባላወቀው መልኩ ሊያውቀው ይችላል እግዚአብሔር በራሱ ጊዜ ምን ያደርጋል ጸሎታችን ይመልሳል እንደ ፈቃዱ ምክንያቱም አንዳንድ ጊዜ የእኛን ፈቃድ የመጠየቅ የእኛን ፈቃድ እንዲሆን የመለመን ሁኔታ አለና እግዚአብሔር ግን ከሁሉ በላይ አዋቂ መሆኑን እዚህ ተያይዞ የቀረበ ነገር አለና ይህን ልንረሰው አይገባም እዚሁ ጋር ወደ መለስ ብዬ እንደገና ጠንከራ አድርጌ ልናገር የምፈልገው ግን ሁልጊዜም ጸሎት ጸሎት ሁኖ ግን ምን ሊረሳ ይገባውም እምነት ሊረሳ አይገባውም? እምነታችን ነው ምክንያቱ መጽሐፍ ቅዱስ ላይ ስናነብ ወደ ኢየሱስ ክርስቶስ የታመሙ ሰዎችን ይዘው ሲመጡ ሳለ እንደ እምነትሽ እንደ እምነት እንደ እምነታችሁ ነበር የሚላቸው ስለዚህ በእግዚአብሔር ፊት ስንቀርብ እግዚአብሔር የእኛን እምነት ነው የእኛን እምነት ነው የሚየው እንደ እምነታችን እግዚአብሔር ምን ያደርጋል ምላሽ ይሰጣል እንደ ፈቃዱ የሆነ ምላሽም እናገኛለን እና ይሄ ሁኔታ ነው ያለው ለጥያቄው ጌታ የባርክ ግርማ ጥሩ አድርጋ አስቀምጥህዋል ስለዚህ ያለው ጠቀሜታ በተለይ ዘይት መቀባት የሚለው ነገር ሌላው ምናልባት የመለኮትንም ጣልቃ ገብነት የሚያመላክትም ነገር አለው ምንድን ነው ሌላ ዘይቱ ዘይት ነው ግን ያ ዘይት የሚያመላክተው ነገር ደግሞ እንዳለ መረሳት የለበትም እና ዘይት በቀባ ብቻ ሳይሆን ከዘይቱ ባሻገር ያ የሚያመላክተው ነገር አለ የመለኮት ጣልቃ ገብነት የሚለውም ነጥብ አንድ አለ ብዬ ስላሰብኩ ነው የተሰጠው ሀሳብ እንዳለ ሆኖ ማለት ነው ከዛው ስንቀጥል ዳያና ልምጣና እንደገና ቁጥር 1አምስትንም ግርማ አሁን አንብቦታል ፈውስን እንደሚያመጣ ከዛ ደግሞ እንደውም የኃጢአት ስሬትን ሁሉ የሚያስገኝ ነገር እንደሆነ የሚናገረውን ሀሳብ ከተናገረ በኋላ ቁጥር 16 ላይ ደግሞ የሚናገረው ሀሳብ አለ ይሄ ፈውስ ሲባል እግዚአብሔርን የሚስበው ወይም ደግሞ እግዚአብሔር የሚያተኩርበት ፈውስ የትኛው አይነት ነው አብረ አያይዘ ብትመለከተውና ኃጢአትና ህመም ያላቸውን ግንኙነትን በተመለከተ ምትለው ካለ ግር እንደገና እኔ ወደ ጥቅሱ እንድንመጣ ፈልጋለሁ ያቆብ ምራፍ አምስት ቁጥር 16 ነው አሁን እየተመለከትን ያለ ነው ለአንብበውና ወደ ሙሉ ሀሳቤ ይሄዳለሁ እርስ በርሳችሁ በኃጢአታችሁ ትናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ሌላው ይጸለ የጻድቅ ሰው ጸሎት በስራዋ እጅግ ሀይል ታደርጋለች ነው ነው የሚናገረው ያቆብ ምራፍ አምስት ቁጥር 16 ግን አሁን እየገነባን ነው ያለ ነው እንግዲህ የሆነ ነገር ከኋላ እየገነባን እየገነባን ነው የመጣ ነው እና አሁን ለታመመ ሰው ስንጸልይ ምን ምን ያስፈልጉታል ብንል ከላይ የተጠቀሰ ነገር አለ የቤተ ክርስቲያን ሽማግሌዎች ይሄዱ ይላል ይዘውም የሚሄዱት ነገር አለ ያም ደግሞ ዘይት እንደሆነ ይናገራል ከዛ ቀብተውት ይጸልዩለት ይላል ሌላ ኮምፖነንት አለ አሁን የቤተክርስቲያን ሽማግሌ ዘይት ቀብተው እንዲጸልዩለት ብቻ አይደለም የተፈለገው ሁለተኛ ነጥብ ያነሳው ግርማ አለ ያም ደግሞ የእምነት ጸሎት ነው እንግዲህ የመጀመሪያው የቤተክርስቲያን ሽማግሌዎች ሄዱ ብለን ተናግረናል ሁለተኛው ደግሞ የእምነት ጸሎት ነው ሶስተኛ ደግሞ የመጣ ነገር አለ ሶስተኛውን የቁጥር 16 ላይ የምናገኘ ሀሳብ ምንድን ነው እርስ በርሳችሁ ኃጢአታችሁን ተናዘዙ ይሄ ከፈውስ ጋር ምን ያገናኘዋል ከኃጢአት ጋር ምን ያገናኘዋል ይሄን ነው ትፈውሱም ዘንድ እያንዳንዱ ስለ ይጸልይ እያለ ነው እና አሁን እንግዲህ እግዚአብሔር ሞር አሁን ወደ መጨረሻው ስናመጣ ወደ እያወረድ ነው ስለ ፈውስ ስናነሳ እዚህ ጋር ነው ዋናው ነገር ትልቁ ነገር ቦግ ብሎ የምናየው ማለት ነው ያ ምንድን ነው የኃጢአት ፈውስ እግዚአብሔር ዋናው የሚፈልገው የኃጢአትን ፈውስ ነው ሙሉ በሙሉ ተፈውሰንም አሁን ጤነኛነን ብለን የምንኖረው ራሱ ገና እንፈውሳለን ሰማይ ስንሄድ ሙሉ ፈውስ የምናገኘው ሰማይ ነው ከኃጢአት ወደዚህ ምድር ከገባ በኋላ አየሩ የተበከለ ነው ብዙ ነገሩ የተበላሸ ነገር ነው ያለን አሁን በዛ ላይ ደግሞ እርስ በእርሳችን ደግሞ የተበዳደር ነገር ሊኖር ይችላል ያም መጥተው አለበት እና የእግዚአብሔር ኮንሰርን ዋናው ኃጢአቱን ከኛ ውስጥ ማስወጣት ነው ይህን ደግሞ በይበልጥ ሊያስረዳልን የሚችለው ማርቆስ ምራፍ ሁለት ቁጥር አንድ እስከ 12 ሁለት ሄደን ስናነብ ክርስቶስ መጀመሪያ ያንን ድዊ ምን ብሎ ነው የመለሰው ኃጢአት ተሰራ ያለህ ብሎ ነው የመለሰው ብዙ ቦታ ክርስቶስ መጀመሪያ አድሬስ የሚያደርገው ስለ አካላዊ ፈውስ ሳይሆን ስለ ሀጢአት ፈውስ ነው ክርስቶስ እዚህ ምድር የመጣው ከአካላዊ ፈውስ የበለጠ የምንድነው ፈውስ እንድናገኝ የሚፈለገው ከአካላዊ ፈውስ ይልቅ የኃጢአት ፈውስ ፈውስ ወይም ደግሞ መንፈሳዊ ፎስ ነው የምትለው እንድናገኝ ስለሚፈልግ ነው እና መጀመሪያ ክርስቶስም የሚናገረው ኃጢአት ተሰራ ያለህ ብሎ የሚናገረው ከዛ አንጻር ነው መጀመሪያ ኃጢአታችንን ሊያስወግድልን ይፈልጋል ከዛም በኋላ ደግሞ ሙሉ በሙሉ ጤንነታችንን ሊፈውሰን ያስፈልጋል ግን ይህንን ስናደርግ ልንወጣቸው የሚገቡትን ደረጃዎች ቅድም አስቀምጠናል በተለይ ደግሞ በማቴዎስ 18 ቁጥ21 ቁጥ22 እርስ በርሳችን ይቅር እንዴት መባባል እንዳለብን ክርስቶስን በዛ ቦታ ላይ ያስቀምጣል እና ለፈውስ መጀመሪያ ማድረግ ያለብንን ነገሮች ማድረግ መቻል አለብን ማለት ነው አያና እግዚአብሔር ባርክ እንግዲህ መግቢያው ላይ ስናገር እንደነበረው ዛሬ በጣም ብዙ ሰው ፈውስን ይፈልጋል ድንቅና ታምራትን ማየት ይፈልጋል ግን አንዳንድ ቦታ ላይ ሄደ ስታይ አታገኘው ታገኘም ጥቂት ነው የምታገኘው ከዛ ጋር በተያያዘ እውነት የእግዚአብሔር ትኩረት የት ላይ ነው የትኛውን ነው የሚፈልገው እኛ ዛሬ ስንጸልይ እንዳልከው ዋናውን ነገር ስተን እቺ ጊዜዋ ጭራሮ መልቀም አይነት ነገር ሲሆን ይታያል እና በተለይ ትኩረት ልናደረግ የሚገባው ነገር ቢኖር ይሄ የኃጢአት ፈውስ አንድ ሰው እንዲያገኝ ከእግዚአብሔር ምህረትን እንዲያገኝ ልንጸልይ ይገባል የእግዚአብሔርም ትኩረት አቅጣጫ ያ እንደሆነ አምናለሁ ጸሎታችን በዛ የተቃኘ ሊሆን ይገባዋል በአካል ከተፈወሰ ምሰየው ካልተፈወሰም እንኳ ቢሆን የመጀመሪያውን ደረጃ ሊወስድ የሚገባው ይ መንፈሳዊ ነገሩና የኃጣት ፈውስ ሊያገኝ ይገባዋል አንድ ሰው የሚለውን ለማስቀምጥ ፈልጌ ነው እግዚአብሔር ይባርከ ወደ ቀጣዩ ስንሄድ ቅድም እንዳልኩት የጸሎት ተምሳሌቶች መካከል ያዕቆብ የጠቀሰው አለ እና እሱን ነው የምንመለከተው እና አንደኛ ማነ የተጠቀሰው ከእሱ ጸሎት ውስጥ ምንድን ነው የምንማረው ነገር የምንገነዘበው ነገር ምንድን ነው የሚለውን ዛሬ በተለይ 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 በዚህ ባለቀው ዘመን እንደ ቅሬታዎቹ ወይም ደግሞ የእግዚአብሔርን መልእክት ይዘው እንደሚወጡ ሰዎች እንደ ክርስቶስ የሱስ ዳግም ምጻት ተጠባባቂነታችን በተለይ ከዚህ ጸሎት ልንማር የሚገባ ነገር ምንድን ነው የሚለውን ሀሳብ እስኪ ከግርማ ጋር እንመርከት ግርማ እሺ ያዕቆብ አምስት ላይ ቁጥር 17 እና 18 ሂደን ስናነብ ይሄ የጸሎት ተምሳሌ ተደርጎ የተቀመጠውን ሰው እናገኘዋለን እንደዚህ ይላል ኤልያስ እንደኛ ሰው ነበር ዝናብ እንዳይዘንብ አጥብቆ ጸለየ በምድርም ላይ ሶስት ዓመት ተኮል ዝናብ አልዘነበም እንደገናም ጸለየ ዝናብም ከሰማይ ዘነበ ምድርም ፍሬዋን ሰጠ ይችላል እዚህ ጋር በጣም ዝናብ እንዳይዘንብ ነው ብዙ ጊዜ የሚታወቀው እንግዲህ ለምድራችን ዝናብ አስፈላጊ ነገር እንደሆነ ይታወቃል አሁን ግን እዚህ ጋር ኤልያስ ምን ነው ዝናብ እንዳይዘንብ ነው የጸለዩ መጀመሪያ ላይ ለምንድን ነው ይሄ የሆነበት ምክንያት ለምንድን ነው ዝናብ እንዳይዘንብ የጸለዩ ለዚህ መጀመሪያ ላይ አንድ ጥቅስ አብር እንድናነብ እፈልጋለሁ እግዚአብሔር በዘዳግም 11 ከ13 ጀምሮ ስናነብ የተቀመጠ ነገር አለ እዛ ላይ ይህን ጥቅስ ሂደን ስናነበው ሳለ እነዚህ ሰዎች ወይም ደግሞ እስራኤላውያን እግዚአብሔርን ምን እንዲያደርጉ እንዲፈሩ እግዚአብሔር እንዲያከብሩ እግዚአብሔር በወቅቱ ለሰው ልጆች ዝናብ እንደሚሰጥ ምን አድርጎ ነበረ ቃል ገብቷል ሌሎችን አማልክቶች በማምለክ ምን እንዳያደርጉ እግዚአብሔር እንዳይረሱ ያን ቢያደርጉ ግን ለምድሪቷ ዝናብ የሚሰጠውን እግዚአብሔርን ምን ያደርጉታል ያሳዝኑታል ወቅታዊ የሆነው ዝናብም ለሰዎች አይመጣም አሁን እዚህ ጋር ኤልያስ በጣም ይሄን ጸሎት የጸለየበት ምክንያት እስራኤላውያን እግዚአብሔርን እየረሱና ሌሎች አማልክቶችን እያመለኩ ነበር ከእግዚአብሔር እየራቁ ነበር እንዲያውም ዝናብ የሚያዘንበው እግዚአብሔር ሳይሆን ባል የሚባለው አምላክ ነው ማለትም ጀምረው ነበር ክደት ነበር ስለዚህ በዚህ ሁኔታ አጽኖት ሰጥቶ እየተናገረ ወይም እየጸለ ያለው አይደለም ትልቅ ክርክር ነበረው ኤልያስ ለምድራችን ወይም ለሰዎች ዝናብ የሚሰጥ የሁሉ የተፈጥሮ ሁሉ ተቆጣጣሪ የሆነው እግዚአብሔር ነው የሚል ትልቅ የሆነ ክርክር ነበር ስለዚህ ምንድን ነው እያላችሁ ያለው እግዚአብሔር ዝናብ አያዝም ከዚህ በኋላ እናንተ አምላክ ብላቸው የምትሉት ዝናብ ያዘም ብንደው እንዲያዩ ነው ስለዚህ ወደ ንስ እንዲመጡም እያደረጋቸው ነበር ስለዚህ በወቅቱ ዝናብ ባልዘነበ ጊዜ ከዚያ በኋላ እነሱ የሚያመልኩት አምላክ ምን ማድረግ አልቻለም ዝናብ ማዝነብ አልቻለም ሰዎቹን አሁን ለንስሐ ሲጠራቸው ኤልያስ እናያለ ወደ እውነተኛው አምላክ እንዲመለሱ ይህን ጥቅስ ብናነበው በዘዳግም ምዕራፍ 11 ላይ የተወሰነውን ክፍል እናነበው 3 ስተኛ ቁጥር ዛሬ እኔ የምሰጣችሁን ትእዛዞች በታማኝነት ብጠብቁ ይኸውም አምላካችሁ እግዚአብሔር ብትወዱና በፍጹም ልባችሁ በፍጹም ነፍሳችሁም እርሱን በማገልገል በታማኝነት ብጠብቁ እህልህን ወይንህንና ዘይትህን እንድትሰበስብ የበልጉንና የክረምቱን ዝናብ በምድር ላይ በየወቅቱ አዘንባለሁ በሜዳ ላይ ለከብቶቼ ሳር እሰጣለሁ አንተም ትበላለህ ጠግብማለህ ተጠንቀቁ አለበለዚያ ተታላችኋል ሌሎች አማለክትን ታመልካላችሁ ትሰግዱማላችሁ ከዚያም የእግዚአብሔር ቁጣ በላያችሁ ይነዳል እርሱም ዝናብ እንዳይዘንብ ምድሪቱንም ፍሬ እንዳትሰጥ ሰማያትን ይዘጋል አሁን ይሄ መጀመሪያም የተቀመጠው እግዚአብሔር ለምድሪቷ የሚያስፈልገውን ነገር የሚሰጥ እርሱ ብቻ መሆኑን በትክክል አስቀምጧል ይህን ነበር ኤልያስ ህዝቡን ወደ ንስሐ እንዲመጡ እያደረገ ነበር ያለውና እና ከዚሁ ጋር በማያያዝ ሌላም በወቅቱ ከዛ በኋላ መጥምቁ ዮሐንስን ማንሳት እንችላለን መጥምቁ ዮሐንስም ከክርስቶስ በፊት ከመጀመሪያው ክርስቶስ መምጣት በፊት የነበረውን ሁኔታ ግልጽ አድርጎ አስቀምጧል ሰዎች ለንስሐ እንዲዘጋጁ ወደ እግዚአብሔር እንዲመለሱ ንስሐ እንዲገቡ አስቀድሞ ምን ያደረግ ነበር ሰዎችን ወደ ንሳ ይጠራ ነበር በዚያን ጊዜ የሰሙትና ወደ እሱ የተመለሱ ተጠቃሚ ሲሆኑ ከኃጢአታቸው ሲመለሱ እናያለን ይሄ ሁኔታ እንግዲህ አስቀድሞ የሆነ ነው ዛሬም ደግሞ በዘመኑ የተቀመጥንኛ ወይም ኤልያሶች ማለት እንችላለን ለምድሪቷ የንስ ጥሪ ወይም ደግሞ መልእክት ማስተላለፍ የምንችል ቅሬቷ ወይም ደግሞ በዚህ በመጨረሻ ዘመን ያለን ሰዎች ነን ሰው ወደም እንድመለስ ወደ ፈጣሪው እንዲመለስ እግዚአብሔር እንዲያውቅ ንስ እንዲገባ እውነተኛ የሆነውን አምላክ እንዲያውቅ ሰማይና ምድር የፈጠረውን አምላክ እንዲከተሉ ለሰዎች ይህን ጥሪ እንድናስተላልፍ በምድር ላይ እየተቀመጥን ሰዎች ነን ብለን እናምናለን ቃሉ ይናገራልና እና ዛሬ ሰው በተለያየ መልኩ ከምን እየራቀ ነው ያለው ከእውነት እየራቀ ነው ያለው ስለዚህ ከኃጢአት መመለስ ፈጣሪን በማወቅ ወደ ንሳ መመለስ ይሄ ትልቅ የሆነ እግዚአብሔር ያስቀመጠው ሰዎችም ልንሆነው የሚገባን ይሄ ነው የሚለው ኤልያስ ያስቀመጠው መልእክት ይህን ይመስላል እግዚአብሔር ባርክህ እውነት ነው እንግዲህ በዚህ አንጻር ብዙ ምንማረው ነገር አለ ከዚህ ከኤልያስ የጸሎት ህይወት ኤልያስ እንዳውም እኮ መጽሐፍም ሲናገር እንደኛው ሰው ነው የነበር የተለየ ፍጥረት አልነበርም ግን ዝና እንዳይ ጸሌ ተሳካ እንዲ ዘንብ ጸሌ ተሳካ መጨረሻ እንዳውም ኤልያስ እንኮ ሞትንም አልቀመሰም ተነጥቆም ነው እና አጥብቆ ጸሌ የሚለው ቃል ደስ ይለኛል አጥብቆ ነው የጸሌየው ነው የሚለው እና ወሳኝ ነገር ነው ወሳኝ ነገር ነው ከሱ ጸሎት ላይ የምንማራቸው ብዙ ነገሮች አሉ ብዙ ነገሮች አሉ ስለ ጸሎት ማለት ነው እና እግዚአብሔር ባርክ ግርማ ጥሩ አድርገ ያስቀመጥከው ከዛው ጋር መጨረሻ ላይ ግርማ የተናገረው ነገር አለ ወደ አያና ልምጣና አድማጮቻችን ካለን ሰዓት አንጻር ፕሮግራማችን ወደ ፍጻሜ እናመጣለን ግን ዮሐንስም ይሁን ኤልያስም ያደረጉት ነገር አለ የመጡበት ተልኮ አለ ጸሎት አደረገው ከዛ በኋላ ሰውን ወደ እግዚአብሔር ወደ ፈጣሪ የመመለስ ነገር እና ያዕቆብ ይሄንን በምዕራፍ 5 ቁጥር 19 ና 20 ላይ ከተናገረው ነገር አንጻር ጋር እንዴት ነው የምንመለከተው ምንስ ነው ያለው ዛሬ ስለኛ ላለ ነው ምን የሚያስተምረን ነገር አለ ያዕቆብ ወንድሞች ወይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛ ከተሳሳብተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ያዕቆብም ዮሐንስም ያደረጉት አንድ ነገር ትልቅ ነገር ነው ሰው ከስተት መመለስ ነበረ የሁለቱም የሚያመሳስላቸው ስራ ይሄን ነው እንደም ስለ ዮሐንስ ክርስቶስ ራሱ ማን እንደሆነ ሲናገር እንመለከታለን እና ምን ለማለት ነው አሁን በዘመናችን እንደውም ተአምር ነው መታየት የሚፈልገው ትልቁ ተአምር ግን ጌታ ኢየሱስ ክርስቶስ ያስቀመጠልን አንድ ኃጢአተኛ ወደ ኢየሱስ ክርስቶስ ሲመለስ ምንኛ ትልቅ ተአምር ነው ከዚህ በላይ ትልቅ ተአምር የለም አሁን ፈውስ ይላሉ በልሳ ብዙ የሚያስቀምጡት ነገር አለ ግን ትልቁ የእግዚአብሔር ደስታ አንድ ኃጢአተኛ ወደ እግዚአብሔር መንግስት በገባ ጊዜ በሰማይ ምን ይሆናል ታላቅ ደስታ ይሆናል ብሎ ነው መጽሐፍ ቅዱሳችን የሚናገረው እና የሁለቱም ስራ የሚያመሳስላቸው ሁለቱም ወደ ንስ በተለይ በክህደት የተሞላውን የእስራኤልን ህዝብ የእስራኤልን ሰው በዘመናቸው ወደ ንስሐ ወደ እግዚአብሔር መንግስት እንዲመጡ ሲያደርጉ እንመለከታለን እና ይህ ስራ ደግሞ ቀላል ስራ አይደለም ትግስትን ይጠይቃል ትግስትን ብቻ አይደለም ርኅሩውነትን ሌሎችን የማዘንን እና እነዚህ እነዚህ ነገሮችን ሁሉ ያጠቃልላል ስለዚህ ማንም ከእናንተ ማንም መንፈሳዊ ቢሆን ይላል ገላትያ ስድስት አንድ ላይ በኃጢአት የወደቁትን ያቅና ይመልስ ይላል ግን መጨረሻ ላይ እሱም ራሱ በዛ እንዳይወድቅ ይጠንቀቅ ብሎ ይናገራል እና እያለው ያለው ኤልያስ በዛ በቀርሜሎዎስ ደራራ የጸለየው ጸሎት ያደረገው ነገር ቢኖር አንድ ነገር ነው በክህደት በኃጢአት ከእግዚአብሔር የራቁትን ሰዎች ወደ እግዚአብሔር የመመለስ ስራ ነበር እግዚአብሔር ባርክ ሀያና እንግዲህ አድማጮቻችን እውነት ነው ዋናው ነጥቡ ያ ነው ትልቅ ፈውስ ማለት ትልቅ ተአምር ማለት ያ ነው ለዛ ደግሞ እንግዲህ ልንጸልይ ይገባል ነው መጸለይ ያስፈልጋል ይህን ትኩረት ያደረገ ጸሎትም ሊሆን ይገባል አንድን ኃጢአተኛ ከኃጢአቱ ነጻ አድርጎ ወደ ጌታ ወደ እግዚአብሔር ሀሳብ መመለስ ያ ነው መሰረታዊ የሆነው ነገርና ሌላው ግን ዝም ብሎ ነገር እንደመሰብሰብ ወይም ትኩረት አቅጣጫችን ዝም ብሎ እንደ መሰረቅ አይነት ነገር ነው የሚሆነው የሚል ነው አድማጮቻችን እንግዲህ ጸሎት ፈውስና መመለስ ወደ እውነት መመለስ የሚል ሀሳብ ያለበትን ውይይት ነው ስናደርግ የነበረው በያቆ ምራፍ አምስት ከቁጥር 13 ጀምሮ እስከ 20 ድረስ ያለውን ክፍል ነው ያየ ነው እንግዲህ አካሄዱ በተመለከተ ጸሎት ምንድን ነው ከአንድ ክርስቲያን እስከምን ድረስ ነው ጸሎት የሚጠበቀው የሚለውን አይተናል ተምሳሌቶችንም አይተናል ዋናው ደግሞ የሚፈለገው ውጤት እግዚአብሔር የሚፈልገው ምንድን ነው የሚለው አይተናል ይህም ውይይታችን እንግዲህ ወደ መቋጫው ስናመጣ ሳምንት በሌላ ሀሳብ ደግሞ እንደገና እስከምንገናኝ የጌታ ጸጋ ይብዛልን እያል ነው በስቱዲዮ በመገኘት ውይይቱን ያደረጉትን ወንድሞቼን ጌታ ኢየሱስ ይባርካችሁ ማለት ፈልጋለሁ ወንድም አያና ሀብታሙና ወንድም ግርማ አለሙ እኔ ጋርና የነበሩት እኔም ደግሞ ፕሮግራሙ ስመራ የነበርኩ ስንታየው ነበርኩ በቆይታችን እንደተባረካችሁ ተስፋ እያደረግን ሳምንት እስከምንገናኝ የጌታ ጸጋ ይብዛልን ለሁላችንም በስልክ መስመራችን 01115119 ላይ ደቡላችሁ አስተያየታችሁን ጥያቄም ካለ እንድታደርሱን ሌላም ሌላም ጥቆማ ካለ እንድታደርሱን በጌታ ፍቅር ጠይቃችኋለን በደብዳቤ ልታደርሱን የምትሹ ደግሞ በመልክት ሳጥን ቁጥራችን አለም አቀፍ አድቬንስ ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትልኩልንም እንዲሁ ልናስተናግዳችሁ ነን የጌታ ጸጋ ከሁላችንም ጋር ይሁን እስከ ሳምንት መልካም ሳምንት